እንድትበቀኝ ነው ነው ያልከኝ። እኔ እንኳን አንተንና ማንንም የምበቀልበት አንጀት የለኝም፣ ግን እንደፈለግ እንዳሰብከው መሆን ትችላለህ። እኔ ግን እንደዛ አላሰብኩም ነበረ። ግን ሁላችን በኋላ ስራችን ይሰጠናል። ከዚህ በኋላ ግን አረብሽም እንዳትረብሸኝ አልደርስብህም መስል አንተ ለእኔ እንደዛ ስለነበር የምታስበው ልክ እንዳንተ ላይ የምማስብ ነው ይመስል። ግን እኔ መቼም አላደርገውም። መቼም ባደርገው ድሮ ድሮ ነበር እንደዚህ ማደርገው። ግን እኔ ይህን ነገር መቼም አላስበውም። ለማንም ሰው መጥፎ አስቤ አላውቅም። ከዚህ በኋላ ግን አንተ ለሰው ጥሩ ማሰብን ልመድሽ።